ሃይ ሰላም እንዴት ናችሁ? ዛሬ የምናየው ቡትስትራፕ ባክግራውንድ ክላሶችን ነው። እንዴት ባክግራውንዶች እንደምንቀያየር ቡትስትራፕን ተጠቅመን ነው የምናየው። ፎልደር ክሬት እናደርጋለን። ፎልደር እንደምታዩት ቡትስትራፕ ባክግራውንድ ነው። እዛ ቪኤስ ኮዳችንን እንከፍታለን። ቪኤስ ኮዳችንን ከከፈትን በኋላ እኛውን ድራግ አድርገን ቪኤስ ኮዳችን ላይ ድሮፕ እናደርጋለን። እዛ እቺን እንዘጋታለን። ፋይል ክሬት እናደርጋለን። index.html ፋይላችን ሬዲ ሆኗል። ቦይለር ፕሌታችን shift አንድ ቁጥር shift ኤክስክላሜሽን ማርክ ኢንተር ነው። እንደምታዩት ቦይለር ፕሌታችን ሬዲ ነው። ከዛ በኋላ በመቀጠል የምናደርገው ምንድነው? ቀጥታ ቡትስትራፕ ጋራ ኮኔክት እናደርጋለን። ቡትስትራፕ ዌብሳይት ላይ እንሄድና ቡትስትራፕ ዌብሳይት ላይ እንገባና ቀጥታ እዚህ ጋር እንመጣለን። እቺን ኮፒ እናደርጋለን። እኛውን ሚኒማይዝ እናደርገው። እዚህ ጋር ኢንተር እንበልና እዚህ ጋር ፔስት እናደርጋት። አሁን ቡትስትራፓችን ኮኔክት ሆኗል ማለት ነው። እንደምታዩት ቡትስትራፓችን ኮኔክት ሆኗል። በዛ እዚህ ጋር መተን ታይትል እንስጠው። ቡትስትራፕ ባክግራውንድ ከለር። ከዛ ለምሳሌ እዚህ ጋር እንምጣና ምን እናደርጋለን? አንድ ዲቪ ኖረን እዛ ዲቪ ውስጥ ከዛ ምን እናደርጋለን? ቆይ መጀመሪያ ጎን ለጎን እንክፈታቸው። ጎን ለጎን ይሄው እንደምታዩት የኛውን ቀጥታ በላይቭ ሰርቨር ክፈቱት። ኦፕን ዊዝ ላይቭ ሰርቨር ይሄው እዚህ ጋር ተከፍቷል። ከዛ እዚህ ጋር እንመጣና ፕራይመሪን በለው። ፕራይመሪ ከለር ከሆነ እቺ ፕራይመሪ እዚችን ባክግራውንዷን ነው። እዚህ ከጀርባ ባክግራውንዷን ብቻ ነው የምንሰራው። እዚህ ጋር መጥቼ አሁን ክላስ ቢጂ ፕራይመሪ ብለው አያችሁት? ቀጥታ ምን ሆነ? ፕራይመሪ ከለር ሆነ ማለት ነው። ከኋላ ቴክስቱ ደግሞ ቴክስት ዋይት ይሁን። ቴክስቱ ነጭ ሆነ። ባክግራውንዱ ቢጂ ፕራይመሪ ማለት ይሄ ከለር ማለት ነው። እዚህ ጋር የምታዩት ብሉ ከለሩ ከኋላ ሙሉ ለሙሉ እንትን ያለልን እሱ ምን ይባላል? ቢጂ ፕራይመሪ ይባላል። ለምሳሌ አሁን እዚህ ጋር ራሱ ቀጥታ መተን ቦዲውን ክላስ እዚህ ጋር ቢጂ ሙሉ ሰማያዊ ሆነ ማለት ነው። እንደምታዩት ባክግራውንድ አሁን ባክግራውንድ ማለት እንደዚህ ሙሉን እንዴት አድርገን ሰማያዊ ማድረግ ከፈለግን ቢጂ ፕራይመሪ ቴክስቶቹ እዛ ውስጥ ያሉት ዋይት ይሁኑ ከፈለግን መቀየር እንችላለን። አሁን ግን ለጊዜው እንደዚህ የከፋፈልን በዲቭ እንየው እያንዳንዱን ማለት ነው። ስለዚህ ባክግራውንድ እንደዚህ ነው የሚገባው ማለት ነው። ቢጂ ፕራይመሪ እንደገና ደግሞ ቀጥታ ተመጥተን ይሄን ኮፒ እናድርገው። ለምሳሌ እዚህ ጋር ቆይ ሰፋ እንዲል ፓዲንግ እንስጠው። ፓዲንጉ ዙሪያውን 5 ነው በል ወይ ደግሞ 3 እናድርገው። አነስ እንለው። ባክግራውንድ ከለር ቢጂ ፕራይመሪ ማለት ይሄ ነው ማለት ነው። ያው ቀጣይ ደግሞ እቺን ኮፒ እናድርጋት ወይስ እንጻፍ ዲቭ ትሉና ከዛ ሰክሰስ ባክግራውንድ ደግሞ ማለት ባክግራውንድ ክላስ ቢጂ ባክግራውንድ ሰክሰስ ነው ማለት ነው። እዚህ ሰክሰስ ብትሉት ያው አረንጓዴ ሆነ ማለት ነው። እሱ ደግሞ እሱም እንደዛው በተመሳሳይ እዚህ ጋር ተመጡና ቴክስቱ ውስጥ ያለው ዋይት ይሁን ነጭ ሆነ ማለት ነው። ከዛ ፓዲንጉ 3
ፓዲንግ 3 ስናደርገው ውስጡ ያው ፓዲንግ ሰጠልን ዙሪያውን። ከዛ ሌላኛው ደግሞ የሚታወቀው በባክግራውንድ ከለር ፖፑላር የሆነው ሰከንደሪም ይታወቃል በጣም ዋርኒንግ ነው። ክላስ ትላላችሁ ባክግራውንድ ዋርኒንግ ከዛ እዚህ ጋር መጥቼ ዋርኒንግ ያው እንደምታዩት ዋርኒንግ ባክግራውንድ እለዋለሁ። ፓዲንጉን 3 ልበለው፣ ቴክስቱን ዋይት ልበለው። ያው እንደምታዩት ዋርኒንጉ ይሄ ነው። ዋርኒንግ ባክግራውንድ ስትሉት ኤቢጂ ዋርኒንግ ስትሉት ይሄን አይነት ከለር ይዝላችኋል። እዚህ ጋር ያለው የሎ አይነት ከለር ማለት ነው። ሌላኛው ደግሞ ዳንጀር ነው፣ ቀዩ ማለት ነው። ሌላኛው ደግሞ ይሄ ነው ዳንጀር ባክግራውንድ የሚባለው ማለት ነው። ባክግራውንድ ዳንጀር ፓዲንግ ሰጠሁት እዚህ ጋር ቴክስቱን ዋይት አደረኩት። ዳንጀር ባክግራውንድ በመባል የሚታወቀው ይሄ ቀዩ ማለት ነው። ቢጂ ዳንጀር እንለዋለን። ሌላኛው ደግሞ ዲፕ ኢንፎ ባክግራውንድ ባክ በብዛት አብዛኛው ጊዜ ከለሮች ራሳቸው እንትን አላቸው አይተው። አሁን ለምሳሌ ኦሬንጅ ምን ይገልጻል፣ ብሉ ምን ይገልጻል። አሁን አረንጓዴ ሰክሰስን ይገልጻል፣ ቢጫም እንደዚሁ አይደለም። ይሄንን ራሱ ያዙት። አንዳንድ ነገሮች አሁን ዌብሳይት ዲዛይን ስታደርጉ ምናምን በተለይ ለሞር ዩአይ ዩኤክስ ዲዛይን ለሆነ ሰው ነው ሞር እሱ ነገር የሚጠቅመው። ከለሮች የተለያየ አይነት ሚኒንግ አላቸው። ኦሬንጅ አሁን ሃፒነስ ነው፣ ሃፒነስን ይገልጻል። እንደዚሁ ደግሞ አረንጓዴ ሰክሰስን፣ እንትን ደግሞ ቢጫ ደግሞ እንደዚሁ ዋርኒንግን፣ ቀይ ዳንጀርን እንደዚህ የመግለጽ ባህሪ ያላቸው እና አሁን ኢንፎ ደግሞ የሚገለጽበት ራሱ በቡትስትራፕ ደግሞ ያዘጋጀው እዚህ ጋር መተን ክላስ እንሰጠዋለን። ክላስ ኢንፎ ባክግራውንድ አይደለ? ከዛ እዚህ ጋር መጥቼ ቢጂ ኢንፎ ብለው ኢንፎ ደግሞ ይኸው እንደምታዩት ይሄን አይነት ከለር ይሰጠናል ማለት ነው። ቢጂ ኢንፎ። ከዛ እዚህ ጋር መጥቼ ፓዲንጉን 3 ልበለው፣ ቴክስት ዋይት። ይኸው እንደምታዩት ኢንፎ ደግሞ ይሄ ነው ማለት ነው። ባክግራውንድ ኢንፎ ስትሉት ደግሞ የዚህን አይነት ከለር ታገኛላችሁ ማለት ነው። ሌላኛው እንደዚሁ ዳርክ ነው። ዳርክ እዚህ ጋር መጥቼ ዲፕ ዳርክ ባክግራውንድ ዳርክ ባክግራውንድ ከዛ ክላስ ሰጠዋለሁ። እዚህ ጋር መጥቼ ክላስ ቢጂ ዳርክ እለዋለሁ። ዳርክ እንደምታዩት ቴክስቱን ስለማይታይ ቴክስቱም ጥቁር ስለሆነ ቴክስት ዋይት ስንለው ቴክስቱ ዋይት ይሆናል። ሰፋ እንዲለን ፓዲንግ እንስጠው። ፓዲንግ ዙሪያውን ፓዲንግ ወደ ውስጥ ማለት ነው። ፓዲንግ በዚህም በአራቱም አቅጣጫ ፒ3 ካልኩኝ በአራቱም አቅጣጫ የተወሰነ ፓዲንግ ሰጠዋለሁ ማለት ነው። ፒ4 ካልኩትኝ ያው ይተልቃል እየጨመረ ሄዳል። ጊዜው ግን ፒ3 ይበቃል። ያው ሌላኛው ደግሞ ዲፕ ላይት ባክግራውንድ ይባላል። ላይት ባክግራውንድ እዚህ ጋር መጥቼ ክላስ ቢጂ ላይት ፓዲንግ 1 ሶሪ ላይት ነች፣ በብዙም አትታይም። ሆነች ወደ ብሮክን ዋይት ብቻ። ባክግራውንድ ላይት የሚባለው ደግሞ የዚህን አይነት ከለር ይሰጠናል። ባክግራውንድ እና እነዚህ ባክግራውንድ እና ከለር ይሄን ይመስላል ማለት ነው ቡትስትራፕ ላይ።
እንዴት አድርገን ማኔጅ እንደምናደርግ በዚህ መንገድ የተለያዩ ከለሮችን እየቀያየርን በቡትስትራፕ መጠቀም እንችላለን ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ፓርት እስክንገናኝ ድረስ ሰላም ቆዩ። አመሰግናለሁ።